ከሁሉ የምትበልጧ ፍቅር በያላችሁበት ትሁን ዛሬ ትዝታችን በኢቢኤስ በልዩ የባል ፕሮግራሙ እንዲህ ይላችኋል አረፋና ሀገር ቤት ከሸገር በወልቂጤ ቡታጅራ ሸገርን ተሰናብተው ወጣ ሲሉ አዲስ ባህል አዲስ ቋንቋ አዲስ አየር አዲስ መንደር ይገኛልና በተለይ ጉዞ ለባህላትና ለተዝናኖት ከሆነ ጫጉላ ላይ እንዳሉ ሙሽሮች ሁሉ ደስታውና ትዝታው ልዩ ነው የኤፍድሪ ባህልና ቱሪዝም ሚኒስቴር ያረፋን ባህልና የጉራጌ ህዝብ ባህላዊ የባህል ትዝታዎችን የቃኘን እንዘግብ ዘንድ ባቀረብልን ግብዣ መሰረት ከልዩ ልዩ የሚዲያ ተቋማት የተውጣጣን ጋዜጠኞች ሸገርን ተሰናብተን እነሆ ወልቂጤ እንደርሰናል። በዚህ አመት እንግዲህ የሚገመተው በሶስቱ ብሔረሰቦች በጉራጌ በቀቤና እና በማረቆ ምናልባትም እንግዲህ አክቹዋል ቁጥሩ ይሄ ነው ብሎ መናገር አይቻልም ግን ስንገምተው እስከ 1.1 ሚሊዮን ህዝብ ይገባል ተብሎ ይታሰባል ምን አለ መሰላችሁ እንደ ጉራጌ በባህል ላይ መቅረት ተወላጅ በባህል ላይ ቀርቶ አያውቅም ምክንያቱም ምንድነው ያው ጉራጌ ብዙ ጊዜ እንዳውም ለልጆቹ በወጡበት ሁሉ ስኬት ምክንያት የሚሆነው ይሄ መጣያቁ ነው መበራረቁ ነው መመራረቁ ነው ስራን መፍጠር የሚችል ማህበረሰብ ነው ስለዚህ ከዚህ አንፃር የፈለገው ዋጋ ይክፈል እንጂ በዚህ በዓል መቅረት ነውር ነው ስለዚህ ከዚህ አንፃር ዋጋ ከፍሉ የማይገባን ወጪ አውጥቶ ይመጣል ግን ምንድነው ተስፋ የሚያደርገው ያው ስወጣ አመረቃለሁ ወላጆች ይመርቁኛል ከዚህ የተነሳ እግዚአብሔር ይክሰኛል እግዚአብሔር ይሰጠኛል ያው እንግዲህ መጻፉ የሚለው እናት አባቴን አክብር ነው አይደለ የጉራጌ የዞን ከተማ የሆነችውና 130 አመታት እድሜን ያስቆጠረችው ወልቂጤ እንደ ባህር ዳር እንደ ሐዋሳ እንደ አስመራ ሁሉ ባውራ ጎዳናዎቿ በተከለቻቸው ዘንባባዊ ታጅባ እኛንም ለበዓል ከተለያዩ የሀገሪቱ ክፍሎች ወደ ቤተሰብ ለሚገቡ እንግዶቿ ሁሉ እንኳንም በሰላም መጣችሁልኝ ያለች ወደ በዓል ልዩ የድምቀት ጓዳዋ በፍቅር ትሸሽጋለች የፍቅር ከተማዋ ወልቂጤ አብዛኛው የንግድ ቤቶች ይዘጋል አዲስ አበባ ብዙ ጊዜ ጭር ይላል ግን ምንድነው ደግነቱ እዚህ ያለው ሰው ያው ስራ ሚናፍቅ ስለሆነ ሁለት ቀን ሶስት ቀን አሳልፎ ደግሞ ፈጥኖ ወደዛው ነው የሚደርሰው የወጣ ወጪ ያለ መካካስ አለበት ተበድሮ የመጣ ሰርቶ መክፈል አለበት ሌላም ቤተሰብ አለ ሚስት ልትኖር ትችላለች ወላጅ ለማስደሰት ሲመጣ ወይ ሚስት አራስ ልትሆን ትችላለች ወይ ህፃን ልጅ ልትታቀፍ ትችላለች እንድትንከራተት አይፈልግም እዚህ ወላጆቹን ካስደሰተ በኋላ ደግሞ ለቀሪ ቤተሰቦች ምን አድርጎ ይሄዳል ፈጥኖ ይሄዳል ሲመጣ በልቶ ብቻ የሚሄድ አይደለም ማህበረሰቡ ሲመጣ የሞላ ውሃ ካለ ድልድይ ከሌለው ይነጋገራል ስለ ድልድዩ ባለበት አካባቢ ደግሞ ትምህርት ቤት ከሌለ ምን ያደርጋል ስለ ትምህርት ቤት ይነጋገራል ከርሻ አንፃር ደግሞ ያካባቢ ማህበረሰብ በርሻ ተግባሩ ሰንፎ እንደሆነ ምንድነው የሚል ጥያቄ ያነሳሉ ይመክራሉ እና በጣም ሰፊ ምክር አሁን ሸንጎ የሚባል አለ በጉራጌ ውከር ይባላል ውከር ማለት ሸንጎ ነው የቀደም ሲል ትምህርት ቤቶች ከመከፈታቸው በፊት የማህበረሰብ ትምህርት ቤት ነው ሁሉ ነገር የሚመከርበት አባቶች ወጣቶችን የሚመክሩበት እናቶች ሴቶች ልጆቻቸውን የሚመክሩበት ሸንጎ የሚባል ነበር አሁንም አለ ሸንጎ አሁን ባረፋ ባለም ትላልቅ አንጋፋ አባቶች ጋር መሰብሰባል የአባቶች ሰክሳስ በጣም ነው ማህበረሰቡ ትውልድ ተወላጁ የሚቀበለው ምክንያቱም ነገ እሱም አባት ነው ዛሬ ሲሰማ ነው ነገ ልጆቹ የሚሰሙት
جيك تو داجو يجمع نقص أبا جفار كجمع أدي سببا بفرسي ملا لسوبت بنبرو بدروغي زي كتموا بدو كورو كورو جبت بزي سفرا يعرفو نبرنا والكيتي لجمعنا لأدي سببا أما كاي ويم اكولي تا سفرا بمهنوا والكيتي بلو سيامين داو طولات ينقر لنا لكتموا سيامي ستوات نقص أبا جفار كولكيتي تاريكنا تزتا غار كلي ما برو يوصالو يودس مالو جيك تو داجو يجيم مولوكوس أبا جيفار لمن نشاهل يكتموان يوهالا زمن تزتانا بال تاكاس كوم نگر باجرو اندي كالكواتشوه ودمت آنبت قداي لملساتشوه يهننو تالا قداي لمزقب يمت آنغازي تنيوش يوالكيتي كتموان زور زور يالن كتملكتن بوهالا أمشا شولاي بولكيتي كتموان واري كهونوت كاتو عبدالعزيز أصفاو بيت لعرفا بالي تزقاد جون يقومن كتفو بال لن تادم تسييمنا لنا يهو كزيبو على اللون كيزي مدركونم عيرونم لعقافاريو أسرقوكو كغومن كرفو فدمو يناتوچ بال يبالال بزو فروسو تشالوس غومن ك جيفا غسوس كمابدا درس تكاكلو متكنتسو اسكمكتف درجه درس سيتوچو بتلي بالو متام اغولتو ياسايالو اتو عبد الحفيظ اسفاو بيت بكتما درجه انديت غومن كتفو بال يزغاجا يميلو نكر كساچو غار فايداوس مندنو يغومن كتفو وانا فايداو مندنو انديت نو ميازغاجو بكتما درجه ك بتلي تشغروتن وغنوشين كمدرات اكوايا ጎረቤት ላይ እንዴት ነው ከሌሎች ማህበረሰብ ከሌሎች የምለ ተከታዮች ጋር እንዴት እንደሚያከብሩት ይሄንን በዓል ከሳቸው አንደበትን ሰማለ ልጃቸው አለ ባለቤታቸው ማሉ ከሳቸው ጋር ቆይታ እናደርጋለን ራኬ መጣው ፍቅር ዘንድ የጎመን ክትፎ ካሉን ጎረቤቶች ጋር በመተባበር ማህበራዊ ኑሮ ከክርስቲያኑም ወንድሞቻችን አሉ ከነሱም በመተባበር አንድ ላይ ቡናችን ጠጥተን እናካሄዳለን ጎመኑ እንትን ብዙ ፕሮሰስ አለ አኛ ባወቅነው ደረጃ ማለት ነው እንገዛዋለን እናመጣዋለን ከና አምጥተን እንለቅመዋለን እንከትፋለን በምጣድ ይቆላል ይቆላል ከና ቆልተን በድስት ጣም እናማስለዋለን በደረቅ ነው የሚማሰለው ማለት ነው ለጣሙ እንደናቶቻችን ይማሰላል ይወጣል ከማን ብዙ አለ የሚጨመር ከማን አለ ጫዋለ ኮራሪማ ትምጣ ፈጣንቀቀን ነው እኛ ደሞ ምናዘጋጀው በቃ የመጀመሪያኛ ስጋ ምንም ነገር ስለማይገባ ክርስቲያን ጎረቤቶቻችን ጠርተን ቡናችን አፍልተን ይወሰድለት ይወሰድለታል ካልሆነ ከተመቸው መጥቶ አብረን ራታችን በልተን ቡናችን ጠጥተን ስጋን ተጫውተን እንለያያለን ይሄ በዓል ምናከብረው እንደ ሁለት ነው አንደኛ ሃይማኖታዊ ይዘት አለው ሁለተኛው ደሞ ባህላዊ ይዘት አለው አረፋ ሲባል ሃይማኖታዊ ነው ጉራጌ ሲባል ደግሞ ሌላ ባህል ይጨመርበታል እና ሃይማኖቱ የሚያዘው ምንድነው አንድ ሰው የቻለውን ያህል ውዱህያ ማድረግ አለበት ይላል ውዱህያ ማለት እርድ መፈጸም ማለት ነው እንዳቀሙ እንደ ሰው አቀም በግ ሊሆን ይችላል እስከ በሬ ይደርሳል እና የለመድነው ለምሳሌ እንደዚህ ቤት እኛ በሬ እናርዳለን በሬው አርደን የታረደው በሬ 3 ይካፈልና 1/3ኛ ለምስኪኖች ነው ምናከፋፈለው 2/3ኛው ያው 1/3ኛው ቤተሰብ ይበላው 1/3ኛው ደግሞ የሚመጡ ጓደኞቻችን አሉ ዘመዶቻችን አሉ ይጠይቃሉ ያው እነሱን ልንቀበልበት እናደርጋለን እንደ ባህል ደግሞ እንደ ጉራጌ ስንመጣ ጉራጌ የራሱ የባህል ምግብ አሰራር አለ ለምሳሌ ስጋው ሲመጣ እንደኛ ቤት ምንበላው ምንድነው በዚህ ቻረፋ በዓል ክትፎ ነው ምንበላው ክትፎ ካልሆነ እዚህ ቤት ይመጣው መንገድ አይበላም እኛም አንበላም ወንናው አረፋ የሚለው በእኛ በእስላም ሃይማኖት አቡነ አደምን ሀወ ተገናኝበት ቀን በታሪክ ሄድን ወልቂጤ የ125 እና የ130 ዓመት እድሜ አላት ወልቂጤ ደግሞ አሉት የሚባለው አባ ጅፋር ናቸው ጅማ አባ ጅፋር ድሮ ይመላለሱ የነበረው በፈረስ ነው በፈረስ ይመላለሱ ብዙ ጊዜ ያርፍ የነበረው ወልቂጤ ነው ይባላል እና እሳቸው ደግሞ ወልቂጤ ያሉት ያ በኦሮምኛ ቂጤ ማለት የሆነ አማካይ እንደማለት ነው
ጅማ ሲሄዱና አዲስ አበባ ሲሄዱ እኩሌታ አማ የሆነ እኩሌታ ናትና ወልቂጤ ያሏት። ወልቂጤ ማለት ከአዲስ አበባና ከጅማ መሃል እንደማለት ነው። እና ወልቂጤ ማለት ቂጤ ማለት አማካይ እንደማለት ነው። ወሮና ያንሃል ትልቅ ከተማ ባትሆንም ሰው ደግሞ ሰውን በጣም ያከብር ለሰው ጥሩ ሪስፔክት ያለው እንግዶችን መጥተው ከየትኛውም ቦታ ሲሄዱ መንገድ ላይ ያው ምሳም ይበላባት ከተማ ናት እና ብዙ ሰዎች ይመጡና ተደስተው ነው የሚሄዱት እና ከዛ አንፃር ወልቂጤ የሚለው እኛ ከዛ አልፎ ፍቅር ቢባልም ደስ ይላል። الله رب العالمين الصلاة والسلام على رسوله ما قول الله أرجل لي ما قول الله أرجل لي بعمل بسلام يا ولد بسلام صدر بسم الله يتجمرون على سلام سلام يهون يتجمروا عقلات السلام سلام يهون يا ربي اندز بدست الله شقاقر يا مت اندز بدست الله شقاقر يا ربي يا ربي بسم الله الرحمن الرحيم لموت عباساتنا ندموا بجنة الفردوس الله اسكنت زقنا عباس نبرن كنيا ثلاجتها بجنة الفردوس الله اسكنت لنا يا ربي يا ربي يا ربي يا الله بسم الله الرحمن الرحيم انك تنسات بس على ما قبل الله ارقم قبل الله ارقم انجز السلام تبلو السلام الله ارقم بسلام الله اشقاقر بسلام الله اشقاقر بمي متاو الزمن بسلام انجز بجستة الله اشقاقر يا ربي يا الله يا ربي يا الله يا ربي يا الله بفكر بجستة بفكر بجستة يا ربي اللهم صل الله الرحمن الرحيم الصلاة والسلام على سيدنا رسول الله يقبضك بيت رحمتي يقبح رحمتي يقبح هي مسبسبن بسم الله الرحمن الرحيم بس سبب تسبسبن على الله مسبسباتن ميكانا بحرقا يا الله اغراتن سلام دردن براتن سلام وطاتو تشاتن بالاتو بس سلام يا الله يا رب يا الله عيليين عيليبن يا رب يا الله يا الله بسم الله الرحمن الرحيم يا بدن قد ما يمتعتو بنت سبسباتو قبتاتو النئمة يزاتو قبو يا الله بسم الله الرحمن الرحيم اغراتن رمو كذبو هالات عاتاقو ሻሻ የሚባል ነገር አባህው ታለን ያ አባ ያ ረብ ያ አባ ሁሉም ባለበት ሰላም ባህር ገለን አንተ ተቀበለን አንተ ሙላልን ረህመ ረህመን አልহামዱሊላህ ረብል ዓለሚን አላሁ ሰለላሁ ዐለይሂ ወሰለም ለአረፋ በዓል ሀገር ቤት የሚገቡ የጉራጌ ልጆች በዓሉን አብሮ ከቤተሰብ ጋር ከመታደም ባሻገር ለእረፍት የፍቅረኛ ናፍቆትን ለመወጣት ለማጨት የከረመ ሀዘንን ለመድረስ ለመረዳዳት የወለደ ለመጠየቅና ለተለያዩ ግልጋሎቶች ይጠቀምበታል። እኛም እንግዲህ ቆጮውን በጎመን ክትፎ ያወራረድን ይህንን ቆነጃጅት ያፈራውን ቤተሰብ ከልብ መረቀን ምርጥ መስተንግዶውንና ኦሪጅናል ቅቤውንም አድንቀን በድጋሚ ኢድ ሙባረክ ያመት ሰው ይበለን ተባብለን ወደ ቀጣዩ ትዝታችን እንሻገር ዘንድ ወደድን። አሁን ደግሞ የወልቂጤ ከተማ ለቀን በገጠር የሚከወነውን የሴቶች የአረፋ በዓል ለመታደም ጉመር የተሰኘ የገጠር ወረዳ መንደር የደረሰን ሲሆን የዚህ ቦታ ልዩ ስሙ ኢግራ ተብሎ ይታወቃል። በጉራጌ ማህበረሰብ አጠራር መሰረት ጀፎሮ ማለት መንደር ማለት እንደሆነ የሚነገር ሲሆን ይህ እኛ የመጣንበት ለናዮጓጓንለት ጀፎሮ በጉራጌ ካሉት ጀፎሮች መካከል በሶስተኛ ደረጃ እውቅና እንደተሰጠው የማህበረሰቡ ታሪክ ነጋሪ አባቶች ይገልጻሉ። ጀፎሮ ደሞ ሲመሰረት ማለት ነው አባቶች አያቶች ከኔ በፊት የነበሩ ጥቂት ሰዎች ሰፍሮበታል። ሲሰፍሩበት የነበረው ቋጥኝ ነበር የርሻም የሚመቻል ነበር በአበጥረው አንጥረው ይሄ መንደር የመሃል ችካል አለው ድንጋዩ ማሳየት ይችላል ከላይ እስከታች
برزمتو يه مندر مالتنا صوصمتو صوصت كيلومتر كقماشنو إيقرا يمي بالابو تا مالتنا إنا هبرت سابو دمو مسلمنا كريستان تكالاكلو يمي نوربات مندرنات يه مندر يسلام مندرنو أنا نارجن بتملكته أجرجن دجانو يميامرتو إنسات بهارزاف باكيلا عطر دنيش بتمر بتبت لك وتأتي ميسات نو قمر سبال مالتنو أتكلم صدونو بعمت عمس جزيء صدال قرانا كان يوتو مالتنو ዳኝነት በተመለከተ ፍርድ ቤት የሚሄድ የለም ተጨቃጭቆ ፍርድ ቤት የሚቆም የሚማገት የለም ራሱ በራሱ በድር ተዳኝቶ የሚኖር ነው ጉራጌ ሲባል ማለት ነው ትልቅ ባህል አለው ጉርዳ የሚባል ነገር የተደበቀ መንግስት ያልደረሰባቸው ወንጀሎች ቢኖሩ ጉርዳ የሚል በቤተሰብ ደረጃ የሚፈራ ባህል አለው ይሄ ጀፈሮ ማለት ነው በቃ ሸንጎ መቀመጫ ነው زور شنگو آلا یه گوراگوی اجوا کالا تقریبا گوراگوین بیگبانی سامی کفل آلا به یه وارد آوچ دمو شنگو یه میکمت و بس گیزه مالات نه یاو بسی جفرونو میکمت او یه عرف آبال کبراو حلت ملک آلو عرف آسیبال های مانو تاوی اندیهم ጉራጌ ሲባል ደግሞ ባህላዊ መልኩን ይይዛል እናም የአረፋ ባል ሃይማኖታዊም ባህላዊም ይዘት ያለው በመሆኑ ማህበራዊ መስተጋብሩም ሆነ የአገር ቤት ትዝታውን የልጅነት ጨዋታውን የቤተሰብ የእሳት ዳር ወጉን ያስታወሰ በትዝታ የሚደሰትበት ዘመኑንም የሚያይበት ለቀጣዩ ትውልድም ታሪኩን ትውፊቱን በቃል የሚያወርስበት መልካም አጋጣሚ የመፍጠር አቅሙ እጅጉን ከፍ ያለ ነው ባህላዊው የአረፋ በዓል የወድና ደወ አረፋ ሲቸነ አረፋ ሲቸነ የወድና ደወ አረፋ ሲቸነ አረፋ ሲቸነ የአረፋ አከባበልን በተመለከተ ማለት ነው አረፋ ማለት ኢደል አድሃ ነው በሙስሊሙና አባባል ማለት ነው በባህላችን ግን አረፋ ተብሎ ነው የሚጠራ ኢደል አድሃ ነው በሙስሊሙ هيمانوت ايدل ادهانو ايه عرفا مالت عربينيا قالنو عرفا يميلو قال عربينيا قالنو اردول عرفا مالت زاري كن بمكه لاي يميوطابت صلوت يميدرغبت بزاري كن مالتنو سيتوچ عرفا يميبالو كن كزي غار تايزو نو سيتوچ عرفا كن يميبالو مالتنو بيتسب تسباسبو የዚህ አረፋ የሴቶች አረፋ ተብሎ ነው የተሰየመው የሴቶች አረፋ ቀን ተሰባስቦ የጎመን ክትፎ ይዘጋጅበታል ለደስታ ነው ከሃይማኖት ጋራ የተያያዘ ሳይሆን ባህላዊ ነው በክርስትናም እምነት ሃይማኖት በሙስሊምም ሃይማኖት ሁሉም ህብረተሰብ ለሰላሙ ዘብ እንዲቆም መልእክት እንድታስተላልፉ እጠይቃለሁ በጉራጌ የእስልምና እምነት ተከታዮች ዘንድ የሴቶች አረፋ ተብሎ የሚታወቀውና በጎመን ክትፎ የሚከበረውን ባህላዊ ክዋኔ ከተጠናቀቀ በኋላ ቀጣዩ ለእርድ የሚሆን ሰንጋ ፍለጋ ወደ ከብት ገበያ ጎራ ማለት ነው። እኛም እንግዲህ ካሜራችንን ይዘን በወልቂጤ ከተማ ወደሚገኘው የከብት ገበያ ጎራ ብለናልና ጥቂት አብረን እንቆይ። አረፋ ማለት የእርድ ቀን ነው። ድሮ በ170 ብር ገዝተናል። በአሁኑ ወቅት 17 ገብቷል እንደውቱ ማለት ነው 17 ማለት 17000 ማለት ነው አ ያው 170000 አይደለም 17 ማለት ነው አ እኔ ደሞ ገዢ ነኝ አው አምጥቼ መሸጣም ነገር አይደለም ለመግዛት ነው መጣሁት አረፋችንን ማከው ለምንድን ነው በብዛት የሚከናወነው እርዳ ፍሱ የሚለን ነገር ባህራችን እዛ መጨረሻ ቀን ቆዳውና ደሙን መሰከረልን ለዛ ነው የሚታረደ የሰው ልጅ ሟሽ ነው ስለሚሞት ያህራ ቀን አላህ ከሰጠን ጀነት እንገባለን ብለን ነው ለዚህ ነው ለና አላህ ሰጥቶናል ጀነት ትገባላችሁ ባረፋ ቀን ረዱ ብሎናል
ወንጀላቹ ደም ወዛ ወንጀላቹ ይቀንሰላችኋል ብሎናል። በአብዛኛው ለዚህ በዓል የሚታረደው የከብት አይነት በቀለም ወይ በዋጋ ወይ በጾታ እንደዚህ የተለየ ነገር አለው? አለው። ጆሮውን የተቆረጠ ይሰራ፣ ጥርስ ወለቀ፣ ሸፋፋ ነገር ሆነ ለዚህ ውዱ የሚባል ነገር አለ። ያን በሙሉ ጆሮ ከተቆረጠ ጭራው ከተቆረጠ ይፈልጋል። ውዱህያ ከዛ ቦታ ላይ ምስክርነት አይሆነንም። ስለዚህ ለአረፋ አርድ የሚሆነው እንደ ጥሩ የሚባለው አይነቱ ምን አይነት ሲሆን ነው ጥሩ? ጥርሱ ኖርማል የሚያምር ያረጀም አይሰራም። ወደቀ ወይን አንስቶ ተነስን ብሎ በጉልበት አንስቶ እንትን የሚሆን አይሰራም። የሚያምር ነገር የሚፈልገው ለእርዱ ለምስክርነት ማለት ነው። ቅርጫስ የቅርጫስ ባህል አለ በኢድ ጊዜ አሁን በበዓል ጊዜ በአረፋ ለምን አቅሙ ካልቻለ ያን ወይን አቅሙ ወሳኙ አቅሙነቱ ካልቻለ ከቤተሰብ እንኳ ጓደኛው አካፍሎ መከፋፈል መብቱ ነው። እዚህ ነው ቅርጫ ደሙ ካልሆነ ደሙ በዛ ውስጥ ወይ ሰባት ቦታ ይካፈልና በሬው አንዱ ለድሃ ይሰጣል። ስድስቱ የሚካፈሉ ሰዎች አሉ። ስድስታቸው አንዳንድ ይዘው ይገባሉ። ሰባት ቦታ ከተካፈለ አንዱ ለድሃ ነው። አባዚዮ ባዘራሽ አባዚዮ ባይከና ገኪንታ ተከፈዩ አባዚዮ ባዘራሽ አባዚዮ ባይከና ዛሬ አዲስ ማለዳ ነው። አዲስ ጀምበር የአረፋ በዓል ልዩ ዝግጅት ሊዘግብ የተንቀሳቀሰው የጋዜጠኛው ቡድን ወልቂጤ ለቆ ቡታጅራ ተሻግሯል። ቡታጅራ ከወልቂጤ 90 ኪሎ ሜትር ገደማ የምትርቅ ስትሆን ቡታጅራ ሲያሜዋን ያገኘችው በድሮ ጊዜ ቡታ የሚባል አስቸጋሪ ሽፍታ ነበርና ነጋዴዎች ስለ ሽፍታው በዚያ መኖር ወይም አለመኖር መረጃ ሲለዋወጡ ሽፍታው ቡታ ያለ ከሆነ በኦሮምኛ ቡታ ጅራ እንደሚሉና በትርጉሙም ቡታ አለ እናም ተጠንቀቁ የሚል እንደሆነ ይነገራል። በዚህ ገረም የሚል ታሪክ ሲያሜው የወጣላት ቡታ ጅራ ከተለያዩ የጉራጌ ዞን አካባቢ በመጡ ነዋሪዎቿና ለበዓል ከሀገር ቤትም ከውጪም ሀገር ቤት የገቡ እንግዶቿን ጨምራ በስታዲየሟ የአረፋን ስግደት በጋራና በፍጹም ፍቅር እንዲህ በደመቀ ሁኔታ አክብራው ውላለች። ቡታ ጅራ ያ ረቢ አማን ጌታዬ ስማ። ومن يرد فيه بإلحاد بظلم نذقه من عذاب أليم كانت بيتون كانت تلاسر يا ربي يا مان اندان الليالي النور بفكر يا ربي يا مان. الله أكبر الله أكبر الله أكبر ለዛሬው ቀን ወቅቱ የኢድ አልፈጥር አረፋ በዓል እንዲህ በማረግና በደመቀ መልኩ በማክበራችን ለአለማቱ ጌታ ለአላህ ስብሓነሁ ወተዓላ ምስጋና ይድረሰው። አልሐምዱሊላህ። የኢድ አልፈጥር አረፋ በዓል በሙስሊሙ ማህበረሰብ ትልቅ ትርጉም ያለው ሃይማኖታዊ በዓል ነው። በአንድነት የምንቆምበት፣ ሰላምን አብዝተን የምንሰብክበት፣ የተቸገሩት የምንረዳበት፣ የታረዙትን የምናለብስበት፣ የታመሙትን የምንጠይቅበት፣ የተጣሉትን የምናስታርቅበት፣ ዝምድናን የምንቀጥልበትና ወዳጅነትን የምናጠናክርበት የመስዋዕትነት በዓል ነው። እስኪ በምረት በደጉ አይነህ ተመልከተናላ ጌታዬ እባክህ። የተከበራችሁ መስጊድ ኢማሞች፣ ኡስታዞች፣ የተከበራችሁ የመጅሊስ አመራሮች፣ የተከበራችሁ የቡታጅራ ከተማና አካባቢዋ ነዋሪዎች፣
كل أسكدمي لأنش على أثمت أربعين يوم يعيد على جهار فبعال بزون أستاذرنا براسي اسم مكوانا درسات فولة مالت هدامة يزندر عرفة أهل يوم يادرقو حقراتشن يجمرتشو هلتنا ويلو تكتلو نعمتا تسر لا ينبرو مسلم وندم وچاتشن يتفتو بات أستاذ وچاتشن نعمتا تفونج أغر بسدت يقويمو تعالى الله قلما وچاتشن أستاذ وچاتشن إمام وچاتشن وده حقراتشو يتمنسو بات عندهم كمنم بلاي باللفوت عمتات بمكاكلاتشن تفترو ينبرون ليونت بماتور عند الناتاتشن الماتناكر المياسشن سمم منت كبور تقلائي منيسيراتشن دكتر أبي أحمد بتغي نوبت شكراتشن يفتالبت بمهوروي يتنية إليا درقوال بعلم بمناك بربت وقت يمينورني كرباي النت لقاش النت متساسم مكرار بالنامد دمامت بكتايم بالنت عالتناكر الناس كتروزن بالله سنتي كالو إيد مبارك السلام عليكم ورحمة الله وبركاته سدات سلواتي أوريد بمحمد سدات سلواتي أوريد بمحمد الله أكبر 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 يا ربي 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 يا ያው ይደላደሃ ነው ይደላደሃ ባል ያው በመላ ዓለም የሚከበር ባል ነው እና በየአመቱ የጉራጌ ቤተሰብ ትልቅ ትኩረት ሰጥቶት ማለት ነው አገሩ ይገባል ከአገሩ ከቤተሰቦች ጋር ጋር ያሳልፋል እርዱን ያው በስነ ስርዓት እስላማዊ በሆነ ተክቢራ ከተደረገ ኢድ ከተሰገደ በኋላ የሚታረድ ነው ውድህያ ينيت بطل ندعو زنبلو السقع هذا اللي ميتارده وجهه ياسيبال مالتنو عند بريد سباتنو سبا سووش كتمالو سبا سووش سيكا فافلوت سمنت بوتي عدر قتال عندو لدغاي السطال مالتنو كخولا شميتكو نترى عند الجو مالتنو لخولا تمكارده عند سوستنياو لدغاي السطال بچام كارده አንድ ሶስተኛ ይሰጣል ማለት ነው የወድና ደወር አረፋችነ አረፋችነ የወድና ደወር አረፋችነ እንግዲህ ዛሬ እዚህ የተገኘንበት በኋላነት ምክንያት እንደሚታወቀው እንግዲህ ሀገራችን ኢትዮጵያ የበርካቶች ብሔር ብሔረሰቦችና ሃይማኖቶች መኖሪያ እንደሆነች ይታወቃል እነዚህ ደግሞ የራሳቸው የሆኑ ሃይማኖታዊና ባህላዊ የሆኑ ክዋኔዎች አሏቸው ያኗኗር ዘይቤ አላቸው በተለይ በክርስትናና በእስልምና እምነት ተከታይ ጋር በየአመቱ በአመታት ውስጥ በአንድ አመት ውስጥ በርካታ የባላት ይከበራሉ ሃይማኖታዊ ባላት እነዚህ ሃይማኖታዊ ባላት ግን ሃይማኖታዊ ክዋኔያቸውን ብቻ አይደለም ይዘው የሚያልፉ ባህላዊ ክዋኔያቸው አለ ሃይማኖቱ ሃይማኖቱ አስተምሮ እንዳለው ነው ነገር ግን ባህላዊ የሆነ ክዋኔያቸውን አለ የባህልና ቱሪዝም ሚኒስቴር ደግሞ ይሄን የባህላዊ ክዋኔ ያለውን ፋይዳ ለማጉላት ነው ይሄንን የሚዲያ አካላትን ይዞ የመጣው ማለት ነው እነዚህ ሚዲያ አካላት ምንድነው የሚሰሩት እነዚህ ባህላዊ ክዋኔዎችን በመቅረጽ ለትውልድ እንዲተላለፍ ማስደረግ ለማህበረሰቡ ተደራሽ እንዲሆን ማስደረግ ነው በዋናነት ማለት ነው እንግዲህ ዛሬ የምንገኝበት አሁን በጉራጌ ዞን አሁን ጉመር ወረዳ ላይ ነው የምንገኘው እዚች አንድ ገጠር አንድ ቀበሌ ውስጥ ነው የምንገኘው አይታችሁታል እንግዲህ ዞር ዞር ብላችሁ ማህበራዊ መስተጋብሩ ያረፋ በዓል ነው የሚከበረው ነገር ግን እስላም ክርስቲያኑ ሳይል እርዱ ላይ አብረው ሌሎች አገልግሎቶች ላይም አብረው ነው የነበሩት ስለዚህ ይሄ ለሀገር ባህልን ከማስተዋወቅ አንፃር የርስፈርስ ስስስርን ከማጣናከረ የማህበራዊ ኑሮችን ከማጣናከረ ከፍተኛ አስተዋጽኦ አላቸው
ይሄ ደግሞ በቀጣይነት ምን ይሆናል ራስዎ አንድ የቱሪስት የቱሪዝም መስህብ ነው የሚሆነው ባህሎቻችን አንድ የቱሪስት መስህቦች ናቸው አሁን እንደ ባህልና ቱሪዝም ሚኒስቴር ለመጀመሪያ ጊዜ እንደዚህ አይነት ኢቨንቶች በሀገር ውስጥ ቱሪዝም ነው የሚካተቱት ለመጀመሪያ ጊዜ የራሱን ዳይሬክተር አቋቁሞ የሀገር ውስጥ ቱሪስትን አንድ አውትሶርስ ባለው ነገር ለማዘጋጀት ዳይሬክተር አቋቁሞ ወደ ስራ ገብቷል እንደገና ደግሞ ፖሊሲም ስትራቴጂ የተዘጋጀለት ነው ሰነድም ተዘጋጅቶለታል የሀገር ውስጥ ቱሪስትን እንዴት ነው የምንጠቀምበት የሚለው ለባለሙያዎች ቀርቦ አስተያየት ተሰጥቶ እንደ ባህልና ቱሪዝም አሁን ወደ ስራ ይገባል እነዚህ ሀገራዊ እነዚህ ሃይማኖታዊ ባህላዊ ክዋኔዎች ራሳቸው የራሳቸውን የቻሉ አውትፑት ስላላቸው እነዚህን እንጠቀም ነው ሀገር ውስጥ ቱሪዝም ደግሞ በባህሪው በርካታ ፋይዳዎች አሉት ግን ሶስት ጠንከር ያሉ ፋይዳዎች አሉት የሀገር ውስጥ ቱሪዝም ለምሳሌ አንደኛው ቅድም ያልኩት የህዝብ ለህዝብ ትስስርን ያጠናክራል ከሰሜን የተነሳ ሰው ደቡብ ሲሄድ የደቡቡን ባህሉን ወጉን ሃይማኖቱን አኗኗር ዘይቤውን መልክዓ ምድሩን ሁሉ ጎብኝቶ ነው የሚመጣው ሁለተኛ ኢኮኖሚያዊ ፋይዳ አለው ኢኮኖሚያዊ ፋይዳ ምንድነው የመጀመሪያው ፍትሃዊ የሆነ ሀብት ክፍፍል አለው የሀገር ውስጥ ቱሪዝም በባህሪው ፍትሃዊ የሆነ ክፍፍል አለው ከመሀል ሀገር ወደ ክልል ወረዳ ቀበሌ ድረስ ሲገባ በርካታ ቆሳዊና ገንዘባዊ የሆነ ሀብቶች ነው መጥቶ ወደ ህብረተሰቡ ላይ ተደራሽ የሚያደርጉት አይታችሁ እንደናም በጉራጌ ማህበረሰብ ላይ ያልተጫነ ነገር የለም ምክንያቱም ከመሀል ሀገር ወደዚህ ይዞት የሚመጡት የነበረው ማለት ነው ዘመናዊነትን ደግሞ በሚፈልገው መልኩ ባህልን በማያጠፋ መልኩ ራሱ ዘመናዊ የሆኑ ነገሮችም ወደ ወረዳው ወደ ቀበሌ ቀለል ያሉ ኑሮን በቀላሉ የሚያሻሽሉ ነገሮችም እየገቡም እያየን ነው ሌላው የስራ ባህርን ያዳብራል የሀገር ውስጥ ቱሪዝም የስራን ባህር በጣም ያዳብራል ቁልቢ ገብርኤል ብትሄዱ አንድ አባወራ በአመት ሁለት ጊዜ ብቻ ከቤቱ ወጥቶ ምግብ ቤት ሰርቶ ያችን ሰዓት ብቻ ምግብ ሊሸጥ ይችላል ህፃናት ሎሚ ሊያዞሩ ይችላሉ ቆሎ ሊያዞሩ ይችላሉ ሌሎች ነገሮችም ሊሸጡ ይችላሉ ተማሪዎቹ ነው ነገር ግን ይሄ ሊሰሩ ይችላሉ ስለዚህ ከዚህ ማለፉ በጣም በርካታ ሀገራዊ ፋይዳ ስላለው ይሄ ሀገር ውስጥ ቱሪዝምንም በእንደነዚህ አይነት ባህላዊ ክዋኔዎች ነው የምናጠነክረው እንደነዚህ አይነት ባህላዊ ክዋኔዎች እየበረቱ ሲሄዱ ደግሞ ከሀገር ውስጥ ቱሪስት አልፎ ምን ይሆናሉ ዓለም አቀፍ የቱሪስት መዳረሻ ይሆናሉ ማለት ነው ነግሻን ማርያም አሁን ቅዱስ ላሊበላ ስንመለከታችሁ ድሮ እኮ የኛ ሰው ነበር እየሄደ ሃይማኖታዊ የሆነ ባህሉን ሲያከብር የነበረ አሁን ግን ዓለምም በዩኔስኮ መዝግቦ ምን ሆኗል የውጭ ቱሪስትም የሚጎበኛቸው ሆኗል ማለት ነው ስለዚህ ያሉን ባህሎች እነዚህ ምንድነው የምናደርገው መጀመሪያ እኛና አጎልብተን እኛ አልምተናቸው እኛ አይተናቸው ሌሎችን ለማሳወቅና የውጭ ቱሪስትም ለመሳብ ትልቅ ፋይዳ ስላላቸው እንደ ባህልና ቱሪዝም ከፍተኛ የሆነ ትኩረት ተሰጥቶት እየተሰራ ይገኛል። በኢፌድሪ ባህልና ቱሪዝም ሚኒስቴርና በወልቂጤ ከተማ አስተዳደር አሰናጅነትና ግብዣ ከልዩ ልዩ የሚዲያ ተቋማት የመጣንና ይህንን ልዩ በዓል የታደምን ሁሉ የእስልምና እምነት ተከታይ የሆኑትን የጉራጌ ማህበረሰብ ሃይማኖታዊና ባህላዊ ክዋኔዎችን በቅርብ ለማየት በመቻላችን ደስታችን ከፍ ያለ ነውና ምስጋና ልንቸራችሁ እንወዳለን። በመጨረሻም ትዝታችን በኢቢኤስም ይህንን በአመት አንዴ ብቅ የሚለውን የጉራጌ ማህበረሰብ ልዩ የአረፋ በዓል በትዝታ መልክ ሲሰራ የናንት የጉራጌ ተናፋቂ ፍቅርና ኦሪጅናሉ ክትፎ በመስቀል በዓልም ይድገመን ይደጋግመን ይያልን ነው አረፋና ገርቤት ከሸገር በወልቂጤ ቡታጅራ ሰላም መጣው መጣው Oh,